ሰላም ሰላም ለእናንተ ይሁን ጸጋና ሰላም ይብዛላችሁ እንድማችሁ ከፍ ያለው ነኝ እንግዲህ የተለመደው መልክት ይላችሁ መጥቻ ያለው ተባረኩበት ተባረክ ያለው ያላችሁ ሼርና ሰብስክራይብ በማድረግ ደግሞ አብራችሁ አገልግሉ ብሩካን ናችሁ የሉቃስ ወንጌል ምራፍ ሁለት ቁጥር አርባ አንድ ላይ ያለውን ቃል አነሳለው ማርያም ኢየሱስን እንድትረሳ ያደረጓት ምንድን ነው መጽሐፍ ሲናገር ወላጆቹም በየአመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር ይላል በአል ማክበር በራሱ ችግር የለውም በአል ማክበር በራሱ ችግር የለውም ግን የበዓሉን ጌታ ከረሳ ነው ግን ከባድ ነው እና የ 12 ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ ቀኖቹም ከመፈጸሙ በኋላ ሲመለሱ ብላቴናዊ ኢየሱስ በኢየሩሳሌም ቀርቶ ነበር ዮሴፍም እናቱም አላወቁም ነበረ ከመንገደኞች ጋር የነበረ ስለመስላቸው የአንድ ቀን መንገድ ሄዱ ይላል አሁን አይታችኋል በአሉን አከበሩ ከግርግሩ ከምኑ ከምኑ በኋላ ካለው ዝግጅት ድግስ በኋላ ወደ ከተማቸው ሲመለሱ ኢየሱስና ረሱት ዮሴፍእና ማርያም ምን መሰላቸው ሲባል ከመንገደኞች ጋር ያለ መሰላቸው አይታችኋል ብዙ ጊዜ ግርግር ሲበዛ ኢየሱስ ያለ ይመስለናል አንዳንድ እነዚህ ሰዎች ኢየሱስን ረስተውታል እሱ ቀርቷል እኮ ምክንያቱም ኢየሱስ አብ የማይታይበት መንገድ አብ የማይተረክበት መንገድ የመጣበትን አላማ ሉዝ ማድረግ አይፈልግም ሚስ ማድረግ አይፈልግም ስለዚህ እነሱ ያለ ነው የሚመስላቸው እሱ ግን የመጣ አባቱን ፉቃ ሊፈጽም ስለሆነ በአባቱ ቤት በአባቴ ዘንድ ይገባኛል እንዳለ ስለዚህ የአንድ ቀን መንገድ ያህል ሄዱን ከመንገደኞች ጋር ያለ መስሏቸው ሄዱ ወገኖቼ ግርግር ውስጥ እንዴት ነው ኢየሱስ አለ ወይ አለ የለም እንዴ ባይኖር የሁሉ ነገር አይሆንም ስላለ ነው አይ ያለ አይመስለኝም የለም አለ የለም አለ እያለ ክርስትና የሚሄዳለ በቃ እየውተው ዛገባችሁ ይውላችሁ የትኛውም ግርግር ቦታ የትኛውም ባለቦታ ሂዱ ኢየሱስ አለ ወይ ኢየሱስ እየተሰበከ ነው ወይ ትንሣኤው እየተነገረ ነው ወይ ጌትነቱ እየታወጀ ነው ወይ ማዳኑ እየተነገረ ነው ወይ የተሰቀለው ክርስቶስ ኢየሱስ እየተሰበከ ነው ወይ በክርስቶስ ኢየሱስ የሆነላችሁና የሆናችሁት ነገር እየተነገራችሁ ነው ወይ እሱ ነው የሰው መብዛቱና ማነሱ ሳይሆን ቤተኛውን ቦታ ላይ ስትሆኑ እናንተ ክርስቶስ ኢየሱስ የሆነላችሁን ከእሱ ጋር የሆናችሁት ነገር እየተነገረን ነው ወይ ግርግሩ ኖሮ ኢየሱስ ከሌለ በመሳሌ ነው ክርስትና የምትጓዙ አንድ ቀን ግን ማርያም አንድ ቀን ከሄዱ በኋላ ሲባንኖ ዘመዶቻቸው ጋር ፈለጉት አያችሁ የሆነ ጊዜ ብዙ ግርግር ብዙ ምልክት ብዙ ምናምን ፊስታ ቲስታ ምናምን ድግስ አይታችሁ ሴሬሞኒ ኮንፈረንስ ሊሆን ይችላል ምንድነው ይሄ ደግሞ በ አለ አለም ብዙ ወርሽፕ ናይት ሊሆን ይችላል ብዙ ሚራክል ናይት ሊሆን ይችላል እዛ ውስጥ ኢየሱስ አለ ወይም አንድ ቀን አይነ ሲከፈት ስትባንን ስትነቃ ግን ወዴት እንደምትፈልገው ግራ ሊገባ ይችላል የሆነ ቀን ስትባን ነው የሆነ መንገድ ከሄዱ በኋላ ማርያምና ዮሴፍ ነቁ የት እንኳን ጥለውት እንደመጡ አያቁ የት ነው ያስቀመጣችሁት ወገኖች ቆም ብላችሁ አስቡ የት ምንንጋ እስከምንነበር አብራችሁ እየተጓዛችሁ እየተጓዝን የነበረው አይታችኋል ስለዚህ እነሱ ቤተ መቅደስ ጥለውት ዘመዶች ጋር ሊፈልጉ ይሄዳል ቤተ መቅደስ ጥለውት የመጡን ሰው እንዴት ዘመድ ቤት ይፈለጋል አይታችኋል ይሄ ግርግሩ ሲያደነዝዘው ሰው ኢየሱስን የት እንኳን መፈለግ እንዳለበት አያቅም የት መፈለግ እንዳለበት እንዴት መፈለግ እንዳለበት እንኳን አያቅም ስለዚህ ከሚያውቋቸው ዘንድ ፈለጉት አጡት በአጡት ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ ይላል ከሶስት ቀንም በኋላ በመምራ መካከል ተቀምጡ ሶስት ቀን ተንከራተተች ከዛም በኋላ በመቅደስ አገኙት የሰሙትም ሁሉ በማስተዋል በመልሱ ይገረሙ ነበር ይላል በአዩትም ጊዜ ተገረሙ እናቱም ልጄ ሆይ ለምን እንዲህ አደረክብን እንሆ አባትህና እኔ እየተጨነቅን ስንፈልግ ነበር አለችው ኢየሱስም በአባቴ ቤት ሆን ዘንድ እንዲገባኝ ምን አላችሁ እነርሱም የተናገራቸውን አላስተዋሉ አይታችኋል ማርያም ማማረን የጀመረችው ለምን እንዲያረክብኝ አንዳንድ ጊዜ ሄዳችሁ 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 እንትናንም ተከትላችሁ ማኖፍ እንትናንም ተከትዬ ማኖፍ እንትናንም ተከትዬ ማኖፍ ክርስቶስ የሌለበትን ኮንፍራንስ ክርስቶስ የማይሰበክበትን ዳንቅና ታምራት ክርስቶስ የማይነገርሽ ቦታ ላይ ጊዜሽን በልተሽ አንድ ቀን ሆነ ነገር የተወሰደብኝ ቃይ እንትነነ ደከምኩኝ ገንዘብ የተወሰደ እድሜ ባከነ ጊዜ ባከነ ይሄን ሁሉ ብለሽ መተሽ እግዚአብሔር ላይ አታማር ማርያም ምን ነው እንዲአደረክብን ራሷን አጥቆ ሄደችው በጠበቀውስ ቁጭ ብትልስ ቁጭ ቢሉስ እዛ ቤተ መቅደስ ይዘው ሄደው ከሰው ጋር ያለ መስ የመሰለኝና የደሳለኝ አይደለም ክብር ለኢየሱስ ሲሆን ይሄን ስል ማርያምን ለማጣጣል አይደለም ለኛ ግን ለምን ተጻፈልን ብዙ ግርግር ውስጥ ኢየሱስ አለ ወይ ብለን ማሰብ አለበት እነሱ ያላቸውን እንኳን አላስተዋሉ ነበር አይታችኋ በቃ ስትነቁ ደንዝዛችሁ ነው በንዛችሁ የሚባል አይገባችሁ በጣም ህልምልምን የሚመስላችሁ ስለዚህ ግርግሩ ኢየሱስን አያስረሳል ኮንፈረንሱም ፌስቲቫሉም የተለያዩ አገልግሎቶች የተለያዩ ድንቆች እነዚህ ሁሉ ኢየሱስን አያስረሱን ገና ፋሲካ በአል ነው በአል ማክበር ምናምን ምንም ችግር የለም የበአሉን ጌታ ግን መርሳት የለብንም ኢየሱስን የተሰቀለልንን የሞተልንን ጌታ ግን መርሳት የለብንም ማርያም ይሄ ግርግር ኢየሱስን እንዳስረሳት ዛሬ ብዙዎቹ የመስቀሉ ስራ የክርስቶስ ኢየሱስ የመምጣቱ ዓላማ የማድረጉ ዓላማ እንደገና የመመለሱ ዓላማ ምን እንደሆነ የእግዚአብሔር መንግስት አጀንዳ ምን እንደሆነ ሳይገባን ብዙ መንገድ ተጓዝን ከተጋጋጥን በኋላ ግን ተመለ እግዚአብሔር ለምን እንዲያረክብኝ ብትል መጀመሪያውኑም አንተ ከመጀመሪያውኑ አካሄድ ማስተካከል ነበረብን ስለዚህ እግዚአብሔር ይርዳን ጸጋ ይብዛላችሁ ግር ግሩ ኢየሱስን እንዳስረሳችሁ ከማርያም ተማሩ ብዬ ነው የምናገረው ብሩካናችሁ ጸጋና ሰላም ይብዛላችሁ